ደንገል ለጤናማነት የሚረዱ የትራስና ድጋፍ ምርቶችን አቀርቦልዎታል። በርግዝና ወቅት የመኝታ ለመመቸት፣ የወገብ ህመምና እንቅልፍ ማጣትን፣ በማጥባት ወቅት የወገብ ህመምና የጀርባ መጉበት፣ በጨቅላ ህጻናት ላይ መቀጨትንና ትንታን የሚከላከል፣ በመኝታ ወቅት የነርቭ መወሳሰብና የማንኮራፋት ችግርን የሚያስወግዱ የወንበር ድጋፎች፣ የኪንታሮት የፊንጢጣ ቁስለትና የመቀመጫ አጥንት ስብራትን ለማከም የሚረዱ ቦርጭን የሚያጠፉ ምርቶችም ያገኛሉ። ለጤናማ አኗኗር ምርጫ ደንገል።